ትንሣኤን በተዋት። መግደላዊት ማርያም ወዳጇ ሞቶባት፣ ቅዳሜ እስኪነጋ ሌቱ ተራዝሞባት፣ በሐዘን ነበረች ልቧ ተሰብሮባት፣ ሰንበት መሃል ገብቶ ከቤት አስቀርቷት። ሰንበት አለፈና ጠዋት በማለዳ ገስግሳ ወረደች የጌታዋን ገላ ሽቱ ልትቀባ። ይሄ የእሷ ወዳጅ ከሌሎች ይለያል፣ በተጋደመበት መች በዚያ ይቆያል። ቀድሞ እንደነገራት ከመቃብር ወጥቶ ተነስቶ ጠበቃት ሞትን በድል ነስቶ። ካህናትና ንጉሥ ተስማምተው በአንድነት ተነስቶ እንዳይወጣ በመቃብሩ ላይ ማኅተም አተሙበት። ከፊተኛው ስህተት የኋላው ይብሳል፣ እነሳለሁ ብሎ ሲያስተምር ሰምተናል። የፈሩት አልቀረም ረቢ ተነስቷል፣ ከሙታን መካከል ራሱን ለይቷል። ከፊተኛው ይልቅ የኋለኛው ብሷል፣ ኢየሱስ ተነስቶ ከተማውን ሞልቷል። የኢየሱስ ትንሣኤ በምስክር ጸድቋል። ሐዋርያው ጴጥሮስ ከፈኑን ለብቻው ተቀምጦ አግኝቷል። ቶማስም ጨምሮ ጌታዬና አምላኬ በማለት መስክሯል። አምነን ለተቀበል የናዝሬቱ ኢየሱስ በእኛም ልብ ተነስቷል። የዘመናት ትንቢት በሱ ተፈጽሟል፣ እንደ ተናገረው በቃሉ ተገኝቷል። የአዳም ዘር እልልበል ዕዳ ተወግዷል፣ በኢየሱስ ትንሣኤ አምላክ ከሰው ታርቋል። ዓርብ 9 ሰዓት አንገቱን ሲደፋ ሰይጣን መስሎት ነበር ያለቀ ያበቃ፣ ግን እንዲህ አይደለም እጅግ ተታለለ። እሁድ በማለዳ ለአንዴም ለዘላለም በሱ ላይ ጨለመ። መቃብር ጠባቂ ገንዘብ ተቀብሎ ሊደብቅ ሞከረ አልተነሳም ብሎ። በግቧ ይታፈን ትንሣኤው እውን ነው፣ ሰዎች ብቻ አይደሉም ግቡን የማይበላ መልአክ ምስክር ነው። ብዙዎች ኃያላኖች ተነስተው ነበረ፣ ሞት አሸንፏቸው ሥጋቸው በስብሶ አጥንታቸው ቀረ። ትንሣኤ ኢየሱስን ከነሱ ይለየዋል፣ ሌላው ባፈር ሲገኝ እሱ ግን ተነስቶ ወደ አባቱ አድርጓል። የትንሣኤው ዝና ወጣ ገሰገሰ፣ ከጴጥሮስ በማለፍ ጳውሎስ ጋም ደረሰ። እና አግሪጳም ሰሙ እውነት አሸነፈ፣ በእስራኤል አልቆመም ወደ ሮም ዘለቀ። በእስራኤል አልቆመም ወደ ሮም ዘለቀ፣ መች በሮም ይቆማል በግብፅም ታወቀ። ጳጳሱ አትናቴዎስ ካሳቴ ብርሃንን ወደ ኢትዮጵያ ላከ። የትንሣኤው መልእክት ለያሬድ ደረሰ፣ ማህሌተ ትንሣኤ ገጠር ከተማውን በጣም ወረሰ። ማህሌተ ትንሣኤ ገጠር ከተማውን በጣም ወረሰ። የካሳቴ ብርሃን የትንሣኤው ዜና ብዙዎችን ወለደ፣ ከማይጠፋው ዘር ከእግዚአብሔር ነውና። አባና መምሬን መጋቢን አፈራ ለ2000 ዓመት በአገሪቱ ዙሪያ። ገና ይቀጥላል ታሪክ እስኪዘጋ፣ የናዝሬቱ ኢየሱስ ዳግም እስኪመጣ። ከቤተ እምነትና ከዘር ያለፈ ነው ብስራተ ትንሣኤ፣ ከቤተ እምነትና ከዘር ያለፈ ነው ብስራተ ትንሣኤ። የመላው ክርስቲያን የጋራ ዜና ነው። እኛ ጋር ሲደርስ እንዳናዳፍነው፣ ሁላችን በአንድነት ሁሌ እናብስረው። የእግዚአብሔርን ፍቅር ለዓለም መግለጫችን የወንጌል ልብ ነው። የእግዚአብሔርን ፍቅር ለዓለም መግለጫችን የወንጌል ልብ ነው።